خسارة له. يودو انجرا هاتي كفلي مي ماتش كونا لما يتبينو. أباك كسولة تنسان يسي تلقى كونو. أهل النسام. أنا إملا وقوي هلا تاني ثمان النثنون دي ألا. كان كان سوتونا لما تما تدمو أوري. تنانت ما تاكو دمي مدى تاثنا باري كرة. أشي تنش عكا بجيونا برا أمنا لو يكر تارجي لي. ندي تاني مقودة ترچو قرال لببسن هيدنا تاكمو. كفلي وتقالين راسين بمستوت يا يوم القصف القالو بتام غودي تشيشالو معناتنو كانتا غار مي يايزو نغار يلم انا دمو ياني هل بوتال سصم جن ناتي بانتا مكنات غادنيا اندا لا غنيو كلكلاني يالچ اندزا كون اني نانشي تارقنال معناتنو ال تارقنا مودي ببزات باغنيو طرو نو من البات سلام يهونال لبسشين قيري مندني متلو اندوم لكسش فلقالو اناتشين كانش غير وته اندنزنا الناس فقداتالو نا كذا فكرنياشن تاغنيوالش اش كار كل تقلد بي نو ايدن اي يمري نو بقى لا ادل لتلانتنا وستتي اندكا ساقطاريو اش اندزا كونه لبسي للبس اهو لبشي سما غنيو لي قرت على دركولم كبيت موطات سلامفلك بتشان اند فلكش كفلية تو ده مندي اتابك شالو اللي سلي عزه نونجي يهينن فيلم لا يراسو اتايو اي اي اقات امي ايدلم ماليسا يلده توك اللا اندزي ميستر يالو دب دابي صفال لين توك اللج انا يمتفلقو انستو تا ميسترون بمفتات نياغي نيوت بك او دار جنتينا نيدتشو اني انجا علاو كم جني ياسب كنو نازلي أي سافاش أزيكا يهونا دبك نقر الله أرجر أرجنتينا أرجنتينا أي ود أرجنتينا ليدكم سافاش من إياد الرتنا وكي تبكين المطعم نين نقمطم سمعونتون نغرني ناتي على سقيمتش ما ادل ايو ليش بما سامن دكتور يتالني انكون دساله اهون من ده تنادرش بينو ما تاسب تنانتنا ما تهيوتن نگر لما انو مال ناگرم انا قوي ما وقت فلقين جربان سلا يوتنا اي منو ما يقوانيم ابدو نگرنا يترى بيزا مستوث بجي سابرهال يمي دنك نگر يلو اند الزاكون الشي جربان من هنا هنو السوبنيا مهليكر من الواثنين ستين بات امورنيا مسلالو ينجم بات امستر طباقيني سلا ياندان بسوهاك اللو قل لما انم تنفرش بيالاكم هدب دبينو اتقلد بامان مال الشي لتاقلو بمال شلوسو يا ننسوك أولو؟ أسكون رسات توقيو يه بوني ناك لايند فيلم نوندي ياني فكر ياني ودي تنانت نابت أمنا باري أفركوت سلام نو قدني أنا أنتس ديتنا من ما تفريني مار الناتش نات أنا با قدنيو تشي نات بزوك زيكو تعدو سو بنيال سلازي چكري لو أشيني ود Mm-hmm.
አለቀው አትመጣ? አለቀው እናቱ ጋር መሄድ አለበት ቁጣ እየተበቀው ነው። በኋላ ደውልላችኋለሁ። እሺ እንግዲህ። እሺ ቻው። ደህና ነህ? እማዬ እማዬ እማ እማዬ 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 ምንድን ነው የተፈጠረው? እማዬ የሰው ቤት ሳያስፈቅዱ የሚገቡ ሰዎች ምን ተብለው እንደሚጠሩ ታውቂያለሽ ፔሪ? የሰውየው ቤት ሳላስፈቅድ በመግባቴ ነው እማዬ። እንደ እናትነቴ ስለጠፋሽው ጥፋት መነጋገር እፈልጋለሁ። ሁላችሁም ውሻ ልክ እንደ ቃን የምታዩት እማዬ። እንስሳ ቢሆንም ነፍስ አለው፣ ግን ባንቺ አስተሳሰብ የሰውየው ንብረት ነው። እዛ የገባሁት ውሻውን ነፃ ለማውጣት ፈልጌ ብቻ ነው። እንዴት ናችሁ? ምነው አቋረጥኳችሁ እንዴ? አይ ወሬያችንን ጨርሰናል። እሺ እንደዛ ከሆነ ፔሪ፣ ጓደኛሽ መጥቷል እና ሊያናግርሽ ይፈልጋል። እናም እየጠበቀሽ ነው። መልእክቱ ወዲያው ስለገባህ ነው የወጣኸው። እኔም አብሬህ እመጣለሁ። ይህንን ብቻዬን ነው ማድረግ ያለብኝ። ሳፋሽ፣ ቁልፉን ያገኘሁት እኮ እኔ ነኝ። ይሄኔ እስካሁን እየቆዘምክ ነበር። ናዝሊ፣ አመሰግናለሁ፣ ግን ምን አይነት ነገር እንደማገኝ ምንም አላውቅም። ቦታው ጋር ስደርስ ነው የማውቀው። ስለዚህ እኔ አብሬህ መጥቼ አግዝሃለሁ። የእኔ እርዳታ ያስፈልግሃል። በምንም ታሪክ ከአንቺ ማምለጥ አልችልም አይደል? እሺ ነይ ውጪ። ከደቂቃዎች በፊት እዚህ ጋር ነበረ። እስኪ አካባቢውን ተመልከችው። እዚህ ማንም ሰው የለም። ወይ ጉድ! አጎት ያሉ አሉ። ከአቶ ይልክር ጋር ተነጋገርን። እናም እሱ በፔሪ ሀሳብ ተስማምቷል እና ከዛ ውሻውን በደንብ መንከባከብ አልችልም ሲለኝ ፔሪ ትውሰደው አልኩት። አሁን ይኔን ይህን ይወደ ይህን ይነህሺ። ስለዚህ በስተ መጨረሻ ይሄ ተፈጠረ እያልክ ነው? አቶ ኤልከር ለፔሪ ውሻውን ለመስጠት ተስማማ? እንደዛ ነው። በእርግጥ በትክክል እንደሱ አይደለም የሆነው። ገዛሁት በይው፣ በምትኩ ገንዘብ ሰጠሁት። አንቺስ ምን አደረግሽ? ልጆቹን አናገርሻቸው? ሶስቱም ልጆች በተለያየ ምክንያት ሊያናግሩኝ ፈቃደኛ አይደሉም። እማዬ፣ ይህንን ልክ እንደ ራሴ ልጅ አድርጌ ነው የምንከባከበው። እዚህ አብሮ መሆን ይችላል አይደል? እባክሽ። አዎ፣ እዚህ እንዲሆን ነው ያመጣሁት። ስለዚህ ምንም አታስቢ፣ ያንቺ ነው። እሺ ቢያንስ የአንድ ልጅ ልብ አለስልሰናል መሰለኝ። ደግሞም ይቀጥላል ይመስለኛል። ሀሉክ፣ ዛሬ መጥፎ ነገር ተፈጥሯል። ሴቪላይን ወደ ሆስፒታል ወስደዋታል። አሊ አብሯት ነው። እኔ አሁን ወደዛ ልሄድ ነው። አብረን እንሄድ። ሀሉክ፣ እኔም መምጣት እፈልጋለሁ። ግን ካልፈለግሽ ግዴታ የለብሽም። እፈልጋለሁ እያልኩ ነው። እሺ እንሂድ። ለልጆቹ ልንወጣ እንደሆነ ንገሪያቸው። እሺ ፔሪ ውዴ፣ እኛ የሆነ ቦታ ልንሄድ ነው። ከተወሰኑ ሰዓታት በኋላ እንመለሳለን። እሺ እማዬ፣ ቶሎ በሉ
እናቴ እንዴት ናት? ደህና ናት? ትንሽ ደንግጣለች እና ትንሽ ቦታ ላይ ተሰፍታለች። እሺ አሁን ገብቼ ላይ ትችላለሁ? በቅርቡ ወደ ክፍሏ ትገባለች። ለቅድመ ጥንቃቄ ያህል 12 ሰዓታት እንድትተኛ መድኃኒት ሰጠናል። እሺ ግን ምንም ያለቻችሁ ነገር የለም? ማለቴ ምንድን ነው የተፈጠረው? ማለቴ ያለችው ነገር የለም? እባክህን ከሰማ ንገረኝ ዶክተር። ታካሚው አሁን ላይ አልነቃችም አቶ አሊ። በእኛ ግምት ወድቃ ይመስለናል። በእርግጠኝነት ምንም ነገር ልነግር አልችልም፣ ግን ፊቷ ላይ ባለው ብልዘት ተነስተን የድብደባ ውጤት ይመስለናል። የምን ድብደባ? ተመታ እንደሆነ ነው የምናስበው። እና የተመታች ይመስላል። እሺ የተመታች ይመስላል። ደህና ነህ? አባዬ! አንተ ነህ አይደል እንደዚህ ያደረካት? አንተ እንዴት እንደዚህ ታደርጋለህ? አንተ እንስሳ እንዴት እንደዚህ ታደርጋታለህ? አውሬ ነህ! አሊ ወደ ራስህ ተመለስ። አውሬ ነህ! አሉክ አባካቹ ተራራው እዚህ አታዋርደን። አንተ ነህ እንደዚህ ያደረካት አውቃለሁ። አንተ ነህ! አንተ ሰው አይደለህ፣ አውሬ ነህ፣ እንስሳ ነህ። ምንም ማድረግ የለህም፣ ሰው አይደለህም። አቁም! እገልሃለሁ፣ እሱን ወቅ እገልሃለሁ። ጌታዬ ዞር በል። አንተ ምን ማለቴ እንደሆነ በደንብ ታውቃለህ። አንተ ነህ ያደረከው አይደል? አንተ ነህ ያደረከው አይደል? አሊ እባክህ ተረጋጋ። እባክህ አሊ በቃ ወደ ራስህ ተመለስ። ስለዚህ ጉዳይ ለማውራት ይህ ቦታው አይደለም። ለምን? እንደውም ሰው ሁሉ ማወቅ አለበት። አባቴ እናቴ ምን እንዳደረጋት ታውቃላችሁ? አሊ ይበቃሃል፣ ይበቃል። መስመርህን አትለፍ። ምን እያልክ እንደሆነ ምንም አታውቅም። አሁን ተረጋጋ፣ ና እንሂድ እባክህን። እንደዚህ አይነት ነገር ስታረግ እንዳላይ። ይሄ ሰውዬ መውጣት አለበት። ያ ሰውዬ እናቴ አጠገብ መድረስ የለበትም። እሺ እሺ፣ በቃ አሁን እንሂድ ና። አቶ አሉ ከፈለግ ከዚህ ልናስወጣው እንችላለን። ተወው ልጄ ነው። ሁላችሁም ወደ ሥራ ተመለሱ። አመሰግናለሁ። ደህና ነኝ። ደህና ነኝ፣ አታስቢ። ደህና ነኝ። ልክ አይደለህ። ምን እያረክ ነው አሊ? ምን እያደረግኩ እንደሆነ በደንብ ታውቂያለሽ። እንደ አጋጣሚ ነው ጋዜጠኞች በአካባቢ ቢኖሩ የነገው ጋዜጣ አርዕስት እንሆን ነበር። ይስሟ ይስሙ፣ እናቴ እኮ ነች የተጎዳችው። እናቴ የማናውቃቸው ሰዎች ባሉበት አባትን እንደዛ ልታናግረው አትችልም። ሚስቱ ናት፣ እሱን ታውቂያለሽ አይደል? እናቱ ሆና ግን እኛን ደግሞ በፍጹም አያውቁ ነው። አሁን ያውቁናል። ግን አሁን ትንሽ ተረጋጋሽ አሊ። እናትህ የት ናት? የክትትል ክፍል ሂጂ እና አናግሪው። ሊያያት እንዳይመጣ በጭራሽ አጠገቧ እንዲደርስ አልፈልግም። አይሆንም፣ በፍጹም እሱን ማድረግ አትችልም። እንዲመጣ እንደማልፈልግ ነገርኩሽ እኮ። ባይሆን ሂጂ እና ንገሪው። አሊ እባክህ እረፍ። አሁን በደንብ አድምጠኝ። እንደ ቤተሰብ ድክመታችንን ለሰዎች አናሳውቅም። ስለዚህ በጣም ተጠንቀቅ። መናገር የፈለግከውን ተናግረሃል። አሁን ተረጋጋ። በቃ ተረድተኸኛል አይደለ አሊ? ይህ ሁሉ ነገር ምንም በማስመልከት ነው? ይኸውልሽ አሊ፣ ሁሌም እናቱ የሆነ ነገር ስትሆን እኔ ነው የሚወቅሰኝ። በጣም ተናዷል። አሁን እሱ ሁልጊዜ በእኔ ላይ የሚናደደው ነገር ምንም ሊገባኝ አልቻለም። አሉክ፣ ግን ይሄ ሁኔታ ለእኔ የተለመደ አይነት ሁኔታ አልመሰለኝም። ስለዚህ ምን ላድርግ? አሁን ደግሞ ለአንቺ ራሴን ማሳመን አለብኝ? ለአንቺ ማብራሪያ መስጠት አለብኝ?
እንደሱ አልወጣኝ። መጥፎ ክስተት ተከስቷል እና አሁንም አይምሮዬን ግራ ያጋባኝ ነው ያለው። ልክ ነሽ። እንደዚህ ያለውን ነገር ባይነሽ ስላየሽው በጣም ይቅርታ። ይገባኛል። አሁን ግን አሁን ወደ ላይ መሄድ አለብን። እሱ ግን አሁን ጥሩ ሐሳብ ይመስላል አሉክ። ለምን? እዚህ መጣ ነው ሴቪላ ለመጠየቅ ነው። ስለዚህ እንጠይቃታለን። እኔም እንዴት እንደሆነች ለማወቅ ፈልጋለሁ። ነይ። ሰላም ነው ፔሪ? አብሮኝ ማን እንዳለ ይማ? ፔሪ የት ነው ያለሽው? ሰውየው ቤት ገባው እንዳትይም ብቻ። አይ ቤት ነው ያለሁት። አሉክ ሰውየውን አናግሮት ውሻውን ገዛውና መጣልኝ። ይሄ ቆንጆ ውሻ ከዚህ በኋላ ከኛ ጋር ነው የሚኖረው። ፔሪ እንዴት ደስ እንዳለ ልገልጽልሽ አልችልም ብቻ። እውነት ቬጋሳውን ጓደኛ አገኘ በለኛ ወንድሜ። ደስ ይላል። ጃን ቬጋሳውን ሁሌ ወደ ፓርክ እየወሰደ ያጫውተዋል። ስለዚህ በቃ አንቺም ተቀላቀየዋ እ እሱ ምርጥ ሐሳብ ነው። ስለዚህ ከሰዓት እንገናኛለን። ወደ ፓርኩ አብረን እንሄድ። እጄን ሳመኝ በልሳም። ናዝዲ ያለችው ነገር ትዝ አይልም እንዴ? እገላችኋለሁ ብላ እኮ ነው ያስፈራራችን። ማሽነን በቃ። ወንድሜ ስማ፣ በሴቶች ዓለም ውስጥ ያለ ወንድ መሆን ከባድ ነው የሚባል ነገር አለ። የወንድ ጓደኛ የሌላ ሴት በዙሪያ ባሉ ሰዎች ትከበባለች። ሊጠብሳት የሚፈልግ ማንም ወንድ የለም እንዴ? ናዝሊን አይመስለኝም። ሲጀመር እሷ የምትፈልገው ሰው እንደሷ አብድ መሆን አለበት። ለነገሩ ልክ ነህ። ይሄ ነው ቦታው። አርጀንቲና ካፌ። መሊሳ እና እኔ እዚህ ቦታ። መሊሳ እናንተ ምን ለመጀመሪያ ጊዜ ጣፋጭ የበላችሁበት ቦታ ነው? ለመጀመሪያ ጊዜ ተሳሳም ነው እዚህ ነበር። በዝርዝር መናገር አያስፈልግም ሳቫሽ። ና እዚህ ውስጥ ምንድን ነው የምንፈልገው? ምናልባት አስተናጋጁን እንጠይቀው ይሆን? እውነት ለመናገር አላውቅም። በለው። ሁሉም ቦታ ላይ ፍቅራችሁን በዶክመንት አስፈራችሁታል። ተመልከት ይህን ሁሉ ፎቶ። ምናልባት አጋጣሚ ይሆናል። እኔ ለመሰናበት ያደረገችው ይሆናል እና ከዛ ውጪ ትርጉም አይኖረውም። ሴቶች ያለምንም ምክንያት እንደዚህ የተወሳሰበ ነገር አያደርጉም። የሆነ ምክንያትማ ይኖረዋል። ይሄንን ከወንድ አመለካከት ብቻ አትየው። እንዴት ነው ማየት ያለብኝ? እዚህ ጋር ሁለታችሁ አይደላችሁ? እኔ የምልህ አንተና ፍቅረኛ በጣም ደስ ትላላችሁ። ይህንን ፎቶ ረስቼው ነበር። ልክ መጀመሪያ ከተሳሳማችሁ በኋላ የተነሳችሁት ማስታወሻ ነው? ምን እያደረግሽ ነው? እሱን አልበም ቦታው አስቀምጪው። ቆይ አንዴ። ይቅርታ እሺ፣ እንዳደነግጡ ናዝሊ፣ ምን እያደረግሽ ነው? አበርሽ እንዴ? ነግሬ ነበር እኮ።
ቃል ይደይ ገና ተሆናለች እሺ ምንም አታስ አዎ ገብቶኛል ብቻሽ መተዋል ነበርብኝ መማዬ አሊ እባክህ ራስንም እንደዚህ አትቀስ እንገናኛለን ፕሮፌሰር አኪንቶፑዝን አናግሬዋለሁና እየመጣ ነው አስፈላጊ ከሆነ በድጋሚ ሌላ ምርመራ ያደርግላታል ለቀሪው አደጋ ደግሞ ፖሊስ ጋር ደውያለሁኝ በአካባቢው ያለውን የጥበቃ ካሜራ ያዩታል እቴራና ፖሊሶቹ መጥተው ቃሏንም ይወስዱ ይመስልሻል እስቲ እሱንም እኛ እናስተካክለዋለን ወደ ቤቷ ከሄደችና ከተሻላት በኋላ ያናግሯታል ፖሊሶቹ ቃል መውሰድ ያለባቸው እዛ ቤት ውስጥ አብሯቸው እየኖር ያለውን ሰውዬ ነው የእሱን አድራሻ ስጧቸው አሊ ይበቃሃል የእብደት አስተሳሰብህን እዚህ ጋር እናቁመው እንደዚህ ባለ ሰዓት ላይ እንደ ቤተሰብ ነው መሆን ያለብን ጠላት መሆን የለብንም ቤተሰብ ቤተሰብ ለኔ ምን ማለት እንደሆነ ታውቂያለሽ አራት ፊደል ያለው ቃል ነው የኔ ወዳሊ ተመስገንና ተደናናት ትኩረትህን እዛ ላይ ለማድረግ ሞክር እባክህ በቃ ተረጋጋ እባክህ ሃሉክ ባክ ከቻልክ አንድ ጊዜ እንነጋገር እኔ እጄ ቡና ላምጣ መጣሁ ለተፈጠረው ነገር አዝናለሁ ትንሽ ጊዜ ተሰጠው እባክህ ለምን መረጋጋት ያስፈልገዋል ይሄንን እንደ ታላቅ ህትነቴ ነው የምጠይቀህ እንዴት ናት ደህና ናት እንዴት ነው የተፈጠረው? የሆነ ሰው ቤቷ ሰብሮ ገብቶ ነው። ፖሊሶች ቤቷ አካባቢ ያለውን የጥበቃ ካሜራ እያዩ ነው። እኔ ልረዳችሁ የምችለው ነገር አለ? ሁሉንም አስተካክለዋለሁ። ግን አንተ አሁን መሄድ አለብህ አሉክ። እባክህ አሊን ከዚህ በላይ አንገፋፋው። እናት ደና ትሆናለች ምንም አታስብ ምንም ግድ እንደሚሰጥሽ ማስመሰል አይጠበቅብሽም አሊ እኔ አባቴን አግብቻለሁ እኔ እናንተ አንድ ቤት ውስጥ ነው የምንኖረው እናሷ ደሞ እናት ናት ስለዚህ አሊ ግድ ይሰጠኛል በተለይ ደሞ እንደዚህ መበሳጨት ከምንም ነገር በላይ ያሳስበኛል አውቃለሁ አንቺ ጥሩ ሰው ነሽ እሱን አውቃለሁ ቀደም ታች ያሳዩት ባህሪ ላንቺ አይደለም ግን ደግሞ አንቺ ምንም የምታውቂው ነገር የለም በጣም ታሳዝኛለሽ ቆይ ምን ማለት ነው አሊ አውቃለሁ አሳዛኝ ሆኖ ክስተቱ ይተፈጥራል።
ሴቪል ለዚህ ክስተት እንዴት አሉክ ምክንያት ሊሆን ይችላል? መች እኔ ምክንያት ነው አልኩኝ? ራሱን ያደረገው አሊ ምን ማለት ነው? ጉዳዩን በቀጥታ ልትነግረኝ ትችላለህ? አባቴ እናቴን ደብድቧታል። አሁንስ ገባሽ? አሁን ላደረግሽው ነገር ዋጋ ትከፍይበታለሽ ታውቂያለሽ አይደል? እመነኝ ያደረኩት ነገር አንጀት የሚያርስ ነው ሃሉክ። ከሰው ይውራቂ ጉንሽ ነይነት ቆይ አንድ ጊዜ አሊ ባክን እናቴ ነገ ተነቃለች እና የተፈጠረው ነገር በሙሉ ምንም ሳይቀርን ጠይቃታለን። እናም ሁሉንም ነገር ትነግረናለች። ሁሉንም ለተጠይቃት ይገባል። አዎ ፖሊሶቹ መተው ይጠይቋታል። እና ወነቱ ነገ ይፋ ይወጣል። ማውቅ የምትፈልገው ነገር በሙሉ ያሳውቀዋል። ታገስ። ስማ ልጅ አይዞህ አትዘን። ፈጣሪ ማራት። ነይ በይ። በላ ሳፋሽ ከፈተዋ ብቻዬን ባዩ ይሻላል። ጥሩ ቡድን የሆነን መስሎኝ። አዎ እንደዛ ነን። እንደውም ካሰብኩት በላይ ጥሩ ሰው ነሽ። ግን ይሄ ለኔ ትንሽ ግላዊ ጉዳይ ነው። በቃ ሳፋሽ ሁሌ እንደዚህ ነው የሚሆነው። ነገሮች እንዴት እንደማያልቁ አላውቅም ማለት ነው። የጠፋብኝን የህይወቴን ክፍል የማገኝበት ነው ናዝሊ። እና ብቻዬን ብሆን ነው የሚሻለው። ግን ካየኸው በኋላ ትነግረኛለህ። ቃል ግባልኝ። ቃል ልገባልሽ አልችልም። እሺ አንተ እንደፈለግ። ግን ለማወቅ በጣም ጓጉቼ ነበር። በቃ ይቅርብኝ ማለት ነው። አገኘኸው? ይህንን ለማግኘት ብዙ ስላስለፋሁ ይቅርታ። መቼም መጥፎ ስሜት እየተሰማህ ነው የሚሆነው። ይቅርታ። ራስ ወዳድ ነበርኩ። ግን አንተም ራስ ወዳድ እንደሆንኩ እያወቅክ ነው ከኔ ፍቅር ያዘ። ከዚህ ልሄድ ነው የኔ ፍቅር። ለዘላለም እሄዳለሁ።
ጥያቄዎችን ትቼብ ነው የሚሄደው አውቃለሁ። ለምን ብለህ በፍጹም አትጠይቀኝ? የሄድኩት መሄድ ስላለብኝ ብቻ ነው። ከልብ ውስጥ አውጣኝ ልልህ አልችልም። ግን ትንሽ ከወደድከኝ እባክህ እኔን ለመፈለግ በጭራሽ እንዳትሞክር እባክህ። ለቤተሰቦቼ ምንም ነገር አትበላቸው። እንደ ጠፋው አድርገው ያስቡ። ምንም ቢሆን ከዚህ በኋላ አልመለስም። እስከ መጨረሻው እንደማፈቅር ግን እንዳትረሳ። ስንት ጊዜ ነው ትተሽኝ የምትሄጁ? ከዚህ በኋላስ በስንት መልክቶች ትሰናበችኛለሽ? ወንድሜ ስለመጣ አመሰግናለሁ። እንግባ። ወይም እሷ መሄድ ትችላለች፣ ማለቴ የምታደርገው ነገር ካላት። አሊ ምንም አታስብኛ፣ እዚህ ነን። እና ደግሞ ራናና ኤንጂ መለያሉ። ኤምሬት ነው ደውዬለት ነበር ግን አያነሳም። ከሰሊን ጋር ነው ትቼ የመጣሁት። ካፌ ውስጥ ናቸው። ስለዚህ አትንገሩት። ቢያንስ እንኳን አንዳችን እንዝናና እንጂ። ኤምሬ ስለኛ ቢያስብ ሰርፕራይዝ ነው የሚሆነው። ይሄ ትክክለኛው ሰዓት ነው ትቼ። አሊ፣ ወይዘሮ ሴቪ ላይ ደህና ናት፣ አታስብ። መጥፎ ነገር ብትሆን ኖሮ ከአንተ በላይ ነበር ማዝነው። እሱም ታውቃለህ። እናቴን ጉንፋን አይደለም የያዛት ትቼ፣ የሆነ ሰው ቤቷ ውስጥ ገብቶ ደብድቧት ነው። ስማ፣ የሆነ ነገር አሳይሃለሁ። ጓደኛ ዲደምን አወቃት። ከጓደኛዋ ጋር ተለያይታለች እና አንድ ቀን ያሳለፉትን ምሽት 8 ፎቶዎች አንስታ ፖስት አድርጋው ነበር። እና ምን አገባኝ? እባክህን እንደዚህ አትሆናል። ላዝናና ብዬ እኮ ነው ቱቼ። ማገናዘቢያሽ አንዳንዴ እጁን እያወራጨ ከማጅራት ሸዋላ ይደበቃል አይደል? ስማ፣ ይቅርታ አድርጉልኝና መርት፣ ሁላችሁም በጣም አሳቢ ነን አላችሁ፣ እኔ ግን አላስብም። በጣም ይቅርታ። ኑ በል ወደ ውስጥ እንግባ፣ እንግባ። አቶ ሳባሽ፣ የሆነ ነገር እየፈለክ ነው ልበል? ኢንተርኔቱ የሆነ ነገር ሆኗል። እዚህ ውስጥ ስላለ ላስተካክሎ ይገባል። ክፈችልኝ። በጣም ይቅርታ፣ ግን አቶ ሀሉክን ታውቀዋለህ። እሱ ከሌለ ማንም እንዳይገባ ብሎ አስጠንቅቆናል። አስቸኳይ ስለሆነ ነው። እባክሽ በሩን ክፈችው። እሺ አቶ ሳባሽ። አመሰግናለሁ። አውቆሻል። ግን ምኑ? መንገዱን ሙሉ ምንም ቃል እንዳልተነፈስ። አይ የሚያሳስብ ነገር ነው የተናገረሽ? አሊን ነው? አይ ይኸውልሽ ውዴ፣ አሊ ንዴት ያለ መቆጣጠር ችግር አለበት። መቼም ስነ ልቦናን የተማርሽው እንደዚህ ያለውን ነገር ስታዩ ይገባሻል ብዬ ገምታለሁ። ግን አንዴ ንዴቱ ከበረደለት በኋላ ስተት እንደሰራ ይገባዋል። አሊ ምንም ጥፋት የለበትም። ማሉክ ማለቴ ልጁ በጣም ተጎድተዋል እና እሱን ያሳሰበኝ። ገባኝ ውዴ። በዚህ ጉዳይ ላይ ጥሩ አጀማመር የለንም አይደል? ምን ማለት ነው? ማለቴ ለመሆን ያለምሽ ቦታ ይህ አይደለም ጉኔሽ። አሁን ዝም ብዬ ሳይሽ ፊትሽ ላይ የማየው ነገር ደስ አይልም። ምን አይነት ነገር አየ? ጥርጣሬ ነገር። አልጠረጠርኩም ማሉክ። አሁን ስለዚህ ነገር አለማውራት እንችላለን? ዛሬ በጣም ነው የደከመኝ። እናም እረፍት ማድረግ ነው የምፈልገው። እሺ ውዴ፣ ግቢ እረፊ።
ሲያናድድ ምን ሊሆን ይችላል? አቶ ሳባሽ ማስተካከለ የፈለከው ነገር አገኘኸው? አመሰግናለሁ። አዎ። ስለዘገየህ በጣም ተናድጄብህ ነበር፣ ግን አሁን ተሳስቻለሁ። በጣም ጫዋና የፍቅር ሰው ነህ። ወደድሽው? ጣፋጭ አለጀ። ወድጄዋለሁ። እማዬ ሳሊን የት ነው ያለሽው? ከአሊና ከጓደኛው ጋር ነኝ ያለሁት። እማዬ ምን ነው? አሊ ሆስፒታል ነው ሳሊን። ለምንድን ነው ቆይ የምትዋሽው? ግን ምን ሰሊን፣ እኔን አትዋሽኝ ብዬ ስንት ጊዜ ነው ያስጠነቀቅኩሽ? ሰሊን ሆስፒታል ነው ያለው። ምን ተፈጥሮ ነው እማዬ? ምንድን ነው? አሁኑኑ ወደ ቤት ነይ ሰሊን፣ አሁኑኑ። እማዬ ልገምት፣ እናትሽን በድጋሚ ዋሽተሻት ያዘችሽ? አሊ ሆስፒታል ነው ያለው። ኤምሬ የእኛ አሊ? እንዴት? እኔም አልገባኝም። ደውልለት እስቲ። ኦ 18 ሚስ ኮል አለኝ። የስልኬን ድምጽ አጥፍቼው ነበር። እባክህ ኤምሪ ተነስ፣ በቃ እንሂድ። ተነስ። ወዴት? ወደ ሆስፒታል ነው። ተነስ። አዎ እንሂድ፣ እንሂድ። ሂሳብ እህቴ፣ ቶሎ እንድትመለስ እፈልጋለሁ። ምን እያልሽ ነው? ምንም እየተሰማኝ አይደለም። የሙዚቃውን ድምፅ ብትቀንሰው ይሰማሃል። እሺ፣ ያው ቀንሼዋለሁ። አህመት፣ ወደዚህ እንድትመለስ እፈልጋለሁ። እኔ ግን አልፈልግም። አህመት እባክህን፣ አሁን በጣም ታስፈልገኛለህ። እህቴ እባክሽ አትቀልጂ። መቼ ነው ሰው አስፈልጎሽ የሚያውቀው? አህመት፣ አሁን ያለሁበት ሁኔታ በጣም ከባድ ነገር ነው። ስለምንድን ነው? ወንድምህ እቤት ውስጥ መጥፎ ነገሮች እየፈጠረ ነው። ወንድማችን ጥሩ ሁኔታ ላይ አይደለም። ሃሉክ ምንም ደህና አይደለም። ሳፋሽ! ሳፋሽ፣ ክፍል ውስጥ ምን እየፈለክ ነበር? ምንም። ና ወደዚህ። ተቀመጥ። ሳባሽ፣ እኔ እናንተ አሁን ለብቻችን ምንም ነገር ሳንወሻሽ እንድናወራ በድጋሚ ጠይቃለሁ። ክፍል ውስጥ ምን ልትሰራ ነው የገባኸው? ግልጹ ልትነግረኝ ትችላለህ?
የግድ መግባት ስለነበረብኝ። ለምን? አንዳንድ ግልጽ ላደርጋቸው የምፈልጋቸው ነገሮች ስላሉ። ግልጽ ልታደርጋቸው የምትፈልጋቸው ነገሮች ስላሉ? ይህን ያህል በጣም አስፈላጊ ቢሆኑ ነው ክፍሌ ገብተህ ያለኔ ፍቃድ ኮምፒውተሬን ለማየት የሞከርከው? ንገረኝ እስኪ ሳቫሽ። እኔ እንጃ፣ ሊሆን ይችላል። ስማ ሳቫሽ፣ ማየት የምትፈልገውን ነገር አይተሃል ብዬ አስባለሁ። እንደውም ከዛም በላይ ነው ያየኸው። ስለዚህ ከዚህ በኋላ ይህንን ነገር መፈትፈትህን አቁም። እውነታውን እስከማውቅ ድረስ ይህንን ነገር በፍጹም አልተውም። እውነታውን? እንግዲህ እውነቱ ምን እንደሆነ ታውቃለህ ሳቫሽ? እውነቱ ራስህን ማሳመን የምትችለው ነገር ነው። እሺ፣ እኔን መፈታተንህን ብታቆም ይሻልሃል። ይኸውልህ፣ ይህ ታሪክ ለአንተ መጨረሻው የሚያምር አይሆንም። ቆይ፣ ምን ልታደርግ ነው? በድጋሚ ሆስፒታል ልታስገባኝ ነው? ምናልባት ከዛ ቦታ ማስወጣት አልነበረብንም ይሆናል። መሄድ እችላለሁ? መልእክት የገባህ ይመስለኛል።